ኤርትራውያን በታሪካችን ውስጥ በሁሉም ዘርፍ ጉልህ ሚና ተጫውተዋል። ከ1983 ወዲህ የኢትዮጵያ ጠቅላይ ሚኒስትር የሆኑት መለሰ ዜናዊ በጭቆናው ኖረዋል። የኤርትራ ሕዝብ ከዚያ ጭቆና ተላቆ የነፃነት ኑሮ መኖር የቻለው ከፌዴሬሽን በኋላ ነው። የእስልምና ሃይማኖት ተከብሮ ከክርስትና እምነት ጋር በእኩልነት እንዲታይ የተደረገው በፌዴሬሽኑና ከአንድነት በኋላ ነው። እስላም አዲ ይብሉ፣ ሰማይ አምዲ ይብሉ። ትርጉም፣ እስላም ሀገር የለው፣ ሰማይ ምሰሶ የለው ይባል የነበረ መሆኑ የእስልምና እምነት ተከታዮች በቅኝ ገዢዎች ይደረግባቸው የነበረውን ጭቆና ያሳያል። በጣሊያን ጊዜ በኤርትራውያን ላይ ይደርስ የነበረው ግፍ በጣም አሰቃቂ ነበር። በሻዕቢያ የተገደሉት የታወቁት ደራሲና ጋዜጠኛ አቶ መሐሪ ምስግና በኤርትራ ስለነበረው የፋሲስት ጭካኔ ሲናገሩ፣ ከዕለታት አንድ ቀን ከመንደሬ ጎዳይፍ ተነስቼ ከሌሎች የትምህርት ጓደኞቼ ጋር ወደምንማርበት የጣሊያን ትምህርት ቤት ሄ ስንሄድ መካነ ሕይወት ሆስፒታል አካባቢ ስንደርስ ፋሽስቶች ሁለት ካሚዮን ዙሪያ ተሰልፈው ይደሰቱ ነበር። አንድ የሀገር ተወላጅን ኤርትራዊ እጁን ከአንደኛው ካሚዮን ጋር እግሮቹን ከሌላው ካሚዮን ጋር አስረው ቪቫ ሙሶሎኒ ብለው ሁለቱንም ካሚዮኖች አንዱን ወደ ግራ አንዱን ወደ ቀኝ ነድተው ሰውየውን ለሁለት ሰነጠቁት። ሰውየው ተበጫጭቆ ሲያልቅ ትልቅ ጭብጨባ ተደረገ። ይህን የመሳሰሉ ጭካኔዎች ዘወትር በየከተማውና በየመንደሩ ይካሄዱ ነበር። በሰውነት ላይ ከሚፈጸመው ጉዳትና ግፍ በተጨማሪ ጣሊያኖች ባወጧቸው ድንጋጌዎች መሰረት የሀገር ተወላጅ የፈረንጅ ልብስ እንዳይለብስ ተከልክሎ ነበር። በማናቸውም ጉዳይ ወደ መንግስት መስሪያ ቤት ሲገባ ጫማውን አውልቆ ነበር ሊገባ የሚችለው። በአስመራ ከተማ ከሚገኙ ቡና ቤቶችና ምግብ ቤቶች የሀገር ተወላጅ አይገባም ነበር። ከከተማው መሃል ራቅ ብለው በሚገኙ ቡና ቤቶች መግባት የሚፈቀደው በስተጀርባ በኩል ነው። መጠጥ ለሀገሬው ተወላጅ የሚሰጠው በብርጭቆ ሳይሆን በቲማቲም ቆርቆሮ ብቻ ነበር። በሲኒማ ቤቶችም ከጣሊያኖች ጋር ተቀላቅሎ መግባት አይፈቀድም ነበር። ለሀገር ተወላጆች የተፈቀደላቸው የተለዩ ሲኒማ ቤቶች በዕዳጋ አርቢ በሚገኘው ሲኒማ ሐማሴን ብቻ ነበር። የሀገር ተወላጆች በአውቶቡስ ውስጥ እንዲቀመጡ የሚፈቀድላቸው ከአውቶቡሱ በስተኋላ ወንበር በሌለው ስፍራ ነበር። በፈረንጅ ጸጉር አስተካካይ ቤት የሀገር ተወላጅ ገብቶ ጸጉሩን መስተካከል ፍጹም ክልክል ነበር። እንግሊዞችም ቢሆኑ ለኢትዮጵያ ሕዝብ ነፃነትና አንድነት ሲሉ ወደ ኢትዮጵያ አልገቡም። በጥቅማቸውና በክብራቸው ላይ ጦርነት ያወጀውን ሙሶሎኒና ፋሽስታዊ ኃይሉን ለመሰባበር ብሎም በምስራቅ አፍሪካ የነበራቸውን የቅኝ አገዛዝ ለማስፋፋት ሲሉ የፋሽስት ኃይሉን በራሳቸው ኃይል ለመቋቋም ባለመቻላቸው የኤርትራን ሕዝብ ድጋፍ ፍለጋ ብዙ የፕሮፓጋንዳ ዘመቻ አደረጉ። ሱዳን ውስጥ እየታተሙ ከአውሮፕላን ይበተሩ ከነበሩ ጽሑፎች አንዱ እንዲህ ይላል። እናንተ የኤርትራውያን ወታደሮች ስሙ፣ አሁን መድረሻ ጠፍቷቸው የሚርበደበዱት ጣሊያኖች የሁላችንም ጠላቶች ናቸው። በተለይም እናንተን መሪያችሁን ቀምተው ለራሳቸው መጠቀሚያ አድርገውት ኖረዋል። የአይን ተመልካቾችና ከብት ጠባቂዎች አድርገዋችሁ ኖረዋል። ልጆቻችሁንም እያስገደዱ ወደ ጦርነት አስገብተው ወደ ሶማሊያና ሊቢያ እየወሰዱ አስጨርሰባቸዋል። ለእነርሱ ድሎትና ምቾት እናንተ ደማችሁን ስታፈሱላቸው ኖሯችኋል። ንብረታችሁ ጠፋ፣ ክብራችሁ ተረገጠ፣ ጸጋና ጌትነት ለጣሊያኖቹ ሆኖ ኖረ። የጋራ ጠላቶቻችን የሆኑትን ጣሊያኖችን ለማስወጣትና እናንተን ነፃ ለማውጣት መጥተንላችኋል። ስለዚህ በፍጥነት ከጣሊያኖች ሰፈር እየወጣችሁ ወደ እኛ ተቀላቀሉ። ነፃ ከወጣችሁ በኋላ በኢትዮጵያ ባንዲራ ስር እንድትተዳደሩ እናደርጋለን። በዚህም የተነሳ ብዙ የኤርትራ ተወላጆች ከጣሊያን ዘንድ እየከዱ ከእንግሊዝ ጦር ጋር በመቀላቀል ታግለዋል። የፋሽስት ኃይል ተሰባብሮ ኤርትራን የእንግሊዝ ጦር ከያዘ በኋላ ሁኔታው ተለዋወጠ። በኢትዮጵያ ባንዲራ ስር እንድትደዳደሩ እናደርጋለን ብለው የገቡትን ቃል ችላ ብለው ራሳቸው እንግሊዞች ኤርትራ ውስጥ የሚቆዩበትን ስልት ማቀነባበር ጀመሩ። በዚህም መሰረት የፋሽስት ርዝራዦች የሆኑ ጣሊያኖች ሀገሩን እንዲያስተዳድሩ ፈቀዱላቸው። ትናንት ከእንግሊዞች ጋር በመሆን የወጉትና ያስወጉት ጣሊያን እንደገና የመግዛትና የመቀጥቀጥ ስልጣን ከእንግሊዞች ተቀበለ። እንግሊዞች ከገቡ በኋላ ሁኔታው አልተለወጠም። የኤርትራ ክፍለ ሀገር ተወላጆች ወታደር ሲሆኑ እስከ ሹምባሽ ካልሆነ ለጥቁሮች ሌላ ማድረግ አይገባቸውም በማለት በአንድ ተራ ወታደር ወይም ሶልዳቶ ነበር የሚታዘዙት። የሊቢያን ወታደሮች ነጮች ናቸው በማለት እንደ ጣሊያኖች መኮንኖች የመኮንነት ማድረግ እንዲያገኙ ተደረገ። የሶማሊያ ወታደሮችም እንደ ነጮች ቢያጠፉም በገንዘብ መቀጫ እንዲቀጡ እንጂ እንደ አበሾቹ አይገረፉም ነበረ። አበሾች ግን ከ50 እስከ 75 አለንጋ
يقرفو نبر ايرترا حزب هنا يياي زمال عالم بزو تاقلوال باقر فكر مهبر اكاوابي يتسلفو باندنت مهبرنا بجغنو چاربنوش مهبر لمسا مارات كبتوننا فييلون يشتا تبنجاننا تييت يغزا بسمنت ليلو يتقوامي درجو توشسر تدراشتو كنجلز غار ستا قل نوروال في توراري أسر السهن ينباي ايرترا جغنوش مهبر پريزيدان إثيوبيا وين موت يميل علامة تكتلن لأسران دا أمد كادر رغناتشو يطور قدمياوش إني راسي والكوباتشو بيتشا سمانة سبات قدمياوش ناتشو بمالت سلا تدر رغو تقور نتوج سلا تكفلو مسوعت النت بزرزر هجعو تونيال إياكو يه بانجلزوش استباباري نت بكرس يتلايو بيزت جن آن دا علامة انقبو يتنسو سقر آن دنت هايلوش تكستو النرسو موانا واناوشو Liberal Progress Party رابطة آل إسلامية برو إيطاليان نالي رجم نبرو ياندنت پارتي إتوبيا وين موت يميلون مفكران قبو إيرترا كننا تاقروا كارندتو واحد لمادرق اسكمج الرشاو تاقل بنزي مكنات انجليز دقنيا قولنيا كريستيان ناسلام إيالة هزبون مكفافلنا ما تراموسون برقا كزدي قتل يوستو هون يتا بزي ملكن ديبت عبتنا ندقا قال كتد رقبوالا ينجليز كأنبر لماتنا كر عدي السلط دمو تكيسا بانجلو ايجيبشن سودان دنبر يميكينيو تسلاموش ودزيو اندي كلاكالو يما اكلاويو دقا يا كريستيان هزب يسفر ربات يرتراكفل مسواننا يسمحارنا يساهو قوساوش يميكينيو بات كابالي كتغرايه غاري ميوهو دباتونيتا تفترو بيتو بيام انجست سرخونو لتوست نكزي بيتو بيام اندراسين دي تدادر اندراسيون باوروبا هايالان منجستات اندي مرات يدن كالك أبالينا أسفقن يالمن مول ليتوبيا منغست اندي ملس هيرترا بزي ملك عن اند التكافافل هنا يتوبيا فك عدنيا هنا چند هنا يتقرأي تقلائك ذات بانجليز استدادر سر اندي هنا يتوبيا منغست كزي بلاي بتقلس او حاسا بسما ما نورو زاري ايرترا متبال هاگر بال تفترش نبر يتوبيا قن ينن حاسا بالمك أبالونا ببولوتيكا ومسك تقلو سلكتاله የእንግሊዝ መውጣት እየተረጋገጠ መጣ በዚህ የተናደዱት እንግሊዞች ቀደም ብሎ ጣሊያኖች አቋቁመዋቸው የነበሩትን ዋጋቸው በብዙ ሚሊዮን የተገመቱ ኢንዱስትሪዎችን የወደብ መሳሪያዎችን የወታደር ሰፈሮችን የጤና ጣቢያዎችን የመገናኛ መሳሪያዎችን ድልድዮችንና ህንጻዎችን ያፈራረሱ ብረታ ብረቱን ቆርቆሮዎችን ሚስማሮችን ጭምር ሳይቀር ያስጫኑ ወሰዱ እንግሊዝየን ሁሉ አድርጋ ከ10 አመት በኋላ ከኤርትራ ስትወጣ ليرترا لمات ياوطاوت كنزبيك كفلن بلا تأييكا يتوبيا كاسا كفلا لج هنو ميابزانيو هزبي عندنا الدمس ساي سما كرتو ليرترا ودى يتوبيا بفدرشن تملساج بفدرشنو كزينا كفدرشنو بوهالا درق سلطان اسكازبت كزي درس ليرترا ايكونامي بتاكلا لاو بتاليانوش كو تترسن ببر باس مرا كتمان نا كابابيو يميكنيو اندستروش بالي بيتوش النمان اندن بروسن الملكت يهن هاك يارغاق قتال የመሎቲ ቢራ ፋብሪካ ማዳም መሎቲ ያስመራ ጨርቃ ጨርቅ ፋብሪካ ሲኒየር ባራቶሎ ኤርትራ ጫማ ፋብሪካ ቺፖሊኒ ሲኒየር ጁሴፔ ቺፖሊኒ የክብሪትና የሻማ ፋብሪካ ሲኒየር ፑፒኒ ፍራቢያ ጫማ ፋብሪካ ዳህላቅ ጫማ ፋብሪካ ማለት ነው ሲኒየር ሪፊሊቢኒ አልፒሎግራፊክ ማተሚያቤት ሲኒየር አስቶዴል ብሔራዊ የዘይት ፋብሪካ ሲኒየር ሰከረቴ ቦርቦሊሶ ሲዳኦ ያስመራ መብራታይል እንጀር ማሲሞ ፎንታና ሱፕራሌስጋ ፋብሪካ ዶክተር ጄ ፓስተርስ ፌኒሊ ቪታኔልና የአልኮልና የለስላሳ መጠጥ ፋብሪካ ሲኒየር ጁሴፔ ፌኒሊ ምጽዋ የሚገኘው ጨው ፋብሪካ እንጀር ጆቫኒ ፕሬስቲደቺኒ ኤርትራ ሲሚንቶ ፋብሪካ ቀኛዝማች ሱናበር በአጠቃላይ በጣሊያኖች የተያዙ ከ20 ያላነሱ ፋብሪካዎች ነበሩ ወደ እርሻው መለስ ስንል ደግሞ ተሰናይ ወረዳ علي قدر يميقنيو يتطرشا سينيور باراتولو عدي تكلزان يميقنيو يوين يتماتيم يبرتوكان رشانا يتماتيم فابريكا سينيور دانا داين جندا يميقنيو ياتكل ترشا بوتا سينيور دانا داين يكتما بوتا وچنا مريتو وچن مندهو ببزات بكبرتو وچنا بوچ اگر زيگوش تيزو يكو يوناتشو پولتكاونا تاريكن ودگو نتتن كا ايكونوميان صار بچا بن ملكت هاگرون مولو تاليان يا ارترا نوزو كبرته يزوتن دنا بريتا واغانا بفدرشن جزي مونا كفدرشن بوهالا كترا منغ السرا تنشن ووتا دروش بستكر عندم يا محال اگر كبرته بي ارترا لنبرا هاكو يهونو سالة تاديا منو نو توبيان بزواج
ቀኝ ገዢ ያሰኛት። በአንጻሩ ግን ብዙ ኤርትራውያን በአዲስ አበባ፣ በድሬዳዋ፣ በወለጋ፣ በከፋ፣ በወሎ፣ በትግራይና በጎንደር እንዲሁም በሌላው የኢትዮጵያ ክፍል የሀገሪቱን ኢኮኖሚ ተቆጣጥረው እንደነበር ይታወቃል። በዚህ አባባል ቅኝ ገዢዎቹ ኤርትራውያን ይመስላሉ። የምጽዋ ወደብ የኢትዮጵያ ነው ከመባሉ በስተቀር በስትራቴጂም ሆነ በኢኮኖሚ ጠቃሚነቱ የጎላ ወደብ አልነበረም። ለብዙ ዓመታት ወደ ኢትዮጵያ እንዲመለስ ክርክር የተደረገው በመሰረቱ የኢትዮጵያ አካል በመሆኑ ብቻ ነው። ለምሳሌ ከፍተኛው እንቅስቃሴ በታየበት በ1974 የምጽዋ ወደብ 438,535 ሜትሪክ ቶን ዕቃዎች አስተናግዷል። ከዚህ ውስጥ ወደ 50 በመቶ የሚጠጋው ለኤርትራና ቀሪው ለትግራይና ለአካባቢው ግዛቶች የተከፋፈለ ነው። በአንጻሩ በዚህ ዓመት የአሰብ ወደብ 660,540 ሜትሪክ ቶን ዕቃ ለቀሪው የኢትዮጵያ ክፍል ተቀብሏል። በምጽዋ ወደብ በኩል የሚገቡት ለትግራይና ለኤርትራ የሚመጡ የዕለት እርዳታና ለኤርትራ ፋብሪካዎች የሚመጡ ጥሬ ዕቃዎች ነበሩ። ኤርትራ በጣሊያን አገዛዝም ሆነ በእንግሊዝ ጊዜ ራሷን ያስተዳደረችበት ወቅት ኖሮ አያውቅም። የኤርትራ ገዢዎች ሁሉ በአፄ ቴዎድሮስ፣ በአፄ ዮሐንስ፣ በአፄ ምኒልክና በቀዳማዊ ኃይለ ሥላሴ እየተሾሙ እየተሸለሙ ሲያስተዳድሩ፣ ሲያዋጉ፣ ሲያስገብሩ የነበሩ ናቸው። የፓንክረስትን መጽሐፍ ይመልከቱ። በማዕከላዊ ነገሥታት ከሚሸሙት ውጪ ኤርትራ የራሷ ንጉሥ፣ የራሷ ደጃዝማች፣ ፊት አውራሪ፣ ቀኝ አዝማች ኖሯት አያውቅም። የክፍለ ሀገር ወርቃማ ጊዜ ራስ አሉላ የሐማሴን አውራጃ ገዢ በነበሩበት ጊዜ ጣሊያኖችንና ግብጾችን ደጋግማ ድባቅ እየመታች የኢትዮጵያ ግንባር ቀዳሚ አጥቂና ተከላካይ የነበረችበት ጊዜ ነው። ያ ወቅት ሕዝቡ አንገቱን ቀና አድርጎ ደረቱን ገልብጦ እየፎከረ እየሸለለ በኢትዮጵያዊነቱ ኮርቶ ጠላትን ደጋግሞ ድል የመታበት አኩሪ ዘመን ነበር። ከዚያ በኋላ የመጣው ዘመን ንብረቱን፣ ሀብቱን፣ ነፃነቱንና ተስፋውን አጥቶ ተኮማትሮ አንገቱን አቀርቅሮ በጣሊያን ቅኝ አገዛዝ ሁለተኛና ሶስተኛ ዜጋ የነበረበት ዘመን ነው። እንደገና የኤርትራ ሕዝብ ስሜት እያንሰራራ ተስፋው እያበበ የመጣው ከሁለተኛው ዓለም ጦርነት በኋላ የራሱን የወደፊት ዕድል ለመወሰን ዕድል በተሰጠው ጊዜ ነው። ስለሆነም በጊዜው በዓለም ውስጥ ያለው የኃይል ሚዛን ለኢትዮጵያ የማያመች በመሆኑ የውጭ ኃይሎች ከራሳቸው ጥቅምና ፍላጎት አንጻር ሁኔታዎችን ገምግመው የኤርትራን ሕዝብ ፍላጎት አጣመው በመተርጎም በአንድነት ፈንታ ፌዴሬሽን መጣ። አሁንም ይህንን ፌዴሬሽን በማፍረስ ረገድ ግንባር ቀደም ሚናውን የተጫወተው የኤርትራ ሕዝብ ነው። ሕዝቡ ፍላጎቱን በማያሻማ መልክ በመሪዎቹ አማካይነት ገለጸ። በስልጣን ፍላጎት ወይም የጎረቤት ሀገሮችና የአውሮፓ ሀያላን ጥቅም መሳሪያ በመሆን ያፈነገጡ ቢኖሩም የኤርትራ ሕዝብ አንድነቱን የተቀበለው በፍጹም ደስታና ጸጋ ነው። ስለዚህ የኢትዮጵያ አካሏን ነፃ እንደወጣች እንጂ እንዴት ቅኝ ገዢ ትባላለች? ፕሮፌሰር መስፍን ወልደ ማርያም በ1974 መስከረም ላይ ኤርትራ መጥተው ንግግር እንዲያደርጉልን ጋበዝ ናቸው። ኤርትራ የመሃል ሀገር ናት በሚል ርዕስ እንዲህ አሉ። የኢትዮጵያን ታሪክ በጨረፍታም ቢሆን የማያውቅ ሰው ሁሉ በቀላሉ ሊረዳው እንደሚችለው ኤርትራ የኢትዮጵያ ዳር አገር አይደለችም። በኤርትራ ያሉ ኢትዮጵያውያን የዳር አገር ሰዎችም አይደሉም። የኢትዮጵያ ታሪክ መሰረትና የኢትዮጵያ መካነ ልማት ዛሬ ትግራይና ኤርትራ በመባል የታወቁት ክፍለ ሀገሮች ናቸው። እንኳንስ የዚህ እውነትነትን የመረዳት ችሎታ ያለው አእምሮ፣ የማመዛዘን ችሎታ ያለውና ባለቤት የሆነ ሰው ይቅርና ድንጋይ ይመሰክራል። ድንጋይ የሚመሰክር ርስትን የታሪክ እውነት የሚክዱ ሰዎች እንዳሉ እናውቃለን። ቢሆንም ክህደቱ ሌሎች እንስሳት የማያውቁት ልዩ የሰው ልጅ ችሎታ መሆኑን ስለምንገነዘብ አያስደንቀንም። ከዚህ የምንማረው ሰው ድንጋይ የሌለውን የመካድ ችሎታ እንዳለው ብቻ ነው። በአዱሊስ፣ በተኮንዳ፣ በቆሃይቶ፣ በኮስከስ፣ በሰናፈ፣ በመብራና በሌሎችም ስፍራዎች በኤርትራ ክፍለ ሀገር ውስጥ ያሉት ድንጋዮች ክህደት የሌለበትን የምስክርነት ቃላቸውን ይሰጣሉ። በደብረ ሲናና በላሊበላ ዋሻዎች መካከል ያለውን ዘመናት ያልበገሩትን ዝምድና ማንም በክህደት ሊፍቀው አይችልም። ብዙ የኢትዮጵያ ድንጋዮችን ገልጦ የሚያናግራቸው አላገኙም። ያለን ትንሽ እውቀትም ቢሆን ከከረን እስከ ላስታ የተገለጡት ድንጋዮች የሚናገሩት የአንድነትና የኢትዮጵያዊነትን መሰረት ነው። ኤርትራ ከኢትዮጵያ ጋር ሆና የኢትዮጵያ ታሪክ እምብርት ናት። ይህ እውነት በምንም አይነት ክህደት አይፋቅም። ይህ እውነት በወዳጅ ድለላም ሆነ በጠላት ተንኮል አይበገርም። ኤርትራ ለኢትዮጵያ መሃል ሀገር ናት። ኢትዮጵያዊ የሚያሰኘን ታሪካችን
ባህላችንና ዳር ድንበራችን ነው። ከነዚህ አንዱ ከተጓደለ ጎዶሎ ኢትዮጵያዊ ነው ልንሆነ ምንችለው። ያለ ኤርትራ ኢትዮጵያ ሁልጊዜ ጎዶሎ ነች። ያለ ኢትዮጵያም ኤርትራ ሁልጊዜ ጎዶሎ ነች። ዛሬ ኤርትራ ነፃ አገር ነች። በሁለቱም ወገን ያለው ስሜት ቀዝቅዟል። ረጋ ባለ መንፈስ ስንመለከተው እኝ ግዛት የሚለው ነገር ፌዝ መሆኑን ኤርትራውያን የሚረዱበት ወቅት ነው። ይህን የሻዕቢያን የፕሮፓጋንዳ መፈክር ትተን እውነትን እንፈልግ። እውነት ነው የሚያፋቅረን የሚያስማማንና አንድ የሚያደርገን። ተከታታይ የኢትዮጵያ መንግስታት እንዳሳዩት ኤርትራውያን ቀዳሚ ኢትዮጵያውያን ካልሆኑ ሌላ ማን ሊሆን ይችላል? ከጣሊያን ወረራ በኋላ የመጀመሪያው የኢትዮጵያ የውጭ ጉዳይ ሚኒስቴር ሎሬንዞ ታዕዛዝ ኤርትራዊ ነበሩ። በተባበሩት መንግስታት የመጀመሪያው የኢትዮጵያ አምባሳደር ብላታ ኤፍሬም ኤርትራዊ ነበሩ። በሰራዊቱ ውስጥም ደግሞ የኢትዮጵያን የመከላከያ ኃይል የመሰረቱት ያደራጁና የገነቡ ብዙ ታላላቅ ኤርትራውያን ጀነራሎች ይገኛሉ። ከነዚህም ብርጋዴር ጀነራል አበበ ተፈሪ የሀገር ፍቅር ማህበር የሴቶች ክፍል ኃላፊ ሆነው ብዙ ትግል ያካሄዱትና በአርበኝነታቸው ከፍተኛ ዝናን የተረፉት የወይዘሮ አስካለ ማርያም የማነ ልጅ ናቸው። ጀነራል አበበ የፈረንሳይ ሚሊተሪ አካዳሚ ምሩቅ፣ በምድር ጦርና በመከላከያ ሚኒስቴር የተለያዩ መምሪያዎች ኃላፊ በመሆን ለዘመናዊ መከላከያ ኃይል ግንባታ ታላቅ አስተዋጽኦ ያደረጉ ናቸው። ሌተና ጀነራል አማን አንዶም በወጣትነት ስደት ሄደው ሱዳን ሶባ ከሌሎች ስደተኞች ጋር የጦር ትምህርት ተምረው ከግርማዊ ጃንሆይ ጋር ወደ ኢትዮጵያ ጦር ይዘው ከገቡ መሪ መኮንኖች አንዱ ናቸው። የሶስተኛ ክፍለ ጦር አዛዥ ሆነው በቶጎ ጫሌ ጦርነት የሶማሊያን ጦር ደምስሰው ሀርጌሳ ለመግባት ሲቃጣቸው ተመለስ ተብለው የተመለሱ ናቸው። በኋላም ርዕሰ ብሔር ሆነው በደርግ ተገደሉ። ሜጀር ጀነራል ኃይሌ ባይከዳኝ የታወቁና የተማሩ የሰራዬ ተወላጅ ናቸው። የሆለታ ጦር ትምህርት ቤት አዛዥ፣ የሁለተኛ ክፍለ ጦር አዛዥ፣ የቀዳማዊ ኃይለ ሥላሴ ሚሊተሪ ጦር አካዳሚ አዛዥ፣ የምድር ጦር ምክትል አዛዥ የነበሩ ሲሆን ከምሁራን መኮንኖች አንዱ ነበሩ። ብርጋዴር ጀነራል ምህረት አብተድላ ለኢትዮጵያ የመከላከያ ሚኒስቴር መረጃ መዋቅር ዘመናዊ መልክ የሰጡ በቅልጥፍናቸውና በእውቀታቸው የተከበሩና ሐረር ያደጉ የሐማሴን ተወላጅ ናቸው። ሜጀር ጀነራል ኢሳያስ ገብረስላሴ እንደ ጀነራል አማን ሱዳን ሶባ የሰለጠኑ ንጉሱን አጅበው የገቡ በምድር ጦርና በመከላከያ ሚኒስቴር በልዩ ልዩ መምሪያ ኃላፊነት የሰሩ መኮንን ናቸው። ብርጋዴር ጀነራል ያዕቆብ ገብረ ልዑል ፈረንሳይ ሳንሲር ጦር አካዳሚ የሰለጠኑ በተለያዩ ደረጃዎችና በመከላከያ ሚኒስቴር የአስተዳደር መምሪያ ኃላፊ ሆነው ያገለገሉ መኮንን ናቸው። በኢትዮጵያ የመከላከያ ሚኒስቴር መዋቅር ውስጥ ከፍተኛ ደረጃ የደረሱትን ጥቂት የኤርትራ ተወላጅ መኮንን ጠቀስኩ እንጂ በተለያዩ ማዕረግ በአዛዥነት በመምሪያ ኃላፊነትና በኪነታዊ ክፍሎች ያገለገሉ በብዙ ሺህ የሚቆጠሩ የኤርትራ ተወላጆች መኮንኖች ነበሩ። ኤርትራውያን በታሪካችን ውስጥ በሁሉም ዘርፍ ጉልህ ሚና ተጫውተዋል። ከ1983 ወዲህ የኢትዮጵያ ጠቅላይ ሚኒስትር የሆኑት መለሰ